ከታህሳስ 7 እስከ ታህሳስ 9 2016 ዓ.ም ምረት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በአዲስ አበባ የተካሄደው የሶስትዮሽ ድርድር ግብጽ የቀኝ ግዛት ዘመን አስተሳሰቧን ይዛ በመቀጠሏና የትብብር መንገድ በመዝጋቷ ሳይሳካ መቅረቱን የኢትዮጵያ መንግስት በዋና ተደራዳሪው አምባሳደር ስለሺ በቀለ በኩል ይፋ ያደረገው በዚህ ሳምንት እንደነበር አይዘነጋም። ኢትዮጵያ በአራቱም ዙር ውይይቶች ከታችኛው የተፋሰሱ ሀገራት ጋር ልዩነቶችን ለመፍታትና የሰላም ስምምነት ላይ ለመድረስ ጥረት ስታደርግ መቆየቷን የገለጹት ዋና ተደራዳሪው አራተኛው ዙር ድርድር ያለ ውጤት መጠናቀቁን ተከትሎ የግብጽ መንግስት ያወጣው መግለጫ የማስፈራሪያ ይዘት ያለውና የተባበሩት መንግስታት ድርጅት ቻርተርን እንዲሁም ደግሞ የአፍሪካ ህብረትን ድንጋጌዎች የሚጻረር በመሆኑ የምንቀበለው አይደለም ሲሉም ለጋዜጠኞች ተናግረው ነበር። አምባሳደር ስለሺ በቀለ ይህንን ጉዳይ አስመልክተው በሰጡት መግለጫ ለሁለቱ ሀገራት ያለ መግባባት ዋነኛ ምክንያት የሆነው በአንቀጽ 6 ላይ የሚገኘው ሀለቃቀ ጉዳይ መሆኑን ተቆመው ኢትዮጵያዊ መፍትሄ ሐሳብ ላይ እስክትደርስ ድረስ ለፍትሃዊ ድርድር ያላትን ቁርጠኝነት በሰላማዊ መንገድ እንደምታስቀጥል ማስተዋወቃቸው ይታወሳል። ዋና ተደራዳሪው አምባሳደር ስለሺ በቀለ በዚህ 23 ደቂቃ ርዝማኔ በነበረው መግለጫቸው ላይ ካነሷቸው ጉዳዮች ውስጥ ዋና ዋናዎቹን እንደሚከተለው አጠራ አድርገን አዘጋጅተናቸዋል። በጁላይ 13 ላይ በሰጡት የጋራ መግለጫ ድርድሩ በአራት ወር ጊዜ ውስጥ እንዲጠናቀቅ በተሰጠው አቅጣጫ መሰረት ድርድሩን ኦገስት ውስጥ ጀምረናል። ይሄም ወደ ካይሮ በመጓዝ ኦገስት 23 እና 24 በካይሮ ድርድሩን ጀምረናል። በእንግዲህ አራቱን የድርድር ቦታዎች አካሄድ ነው መጀመሪያው ካይሮ ላይ፣ ቀጥሎ ደግሞ አዲስ አበባ ላይ፣ እንደገና ተመልሰን ካይሮ፣ የመጨረሻው አራተኛ ዙር እዚህ አዲስ አበባ ተካሂዷል በሰሞኑ ማለት ነው። በማከል ሱዳን ውስጥ ዝግጅት ማድረግ ስላልተቻለ በሁለታችን ነገሮች፣ ነገር ግን የሱዳን ሙሉ ተሳትፎም ያለበት ነው ማለት ነው። ሁላችንም ፍላጎታችንን አስመዝግበናል። በፍላጎቶቹ ዙሪያ ድርድሮች አድርገናል። በተወሰኑት ላይ መግባባት ደርሰናል። ለተወሰኑት ደግሞ ከነበረበት ፖይንት መሻሻሎች አድርገናል። የተወሰኑት ላይ ደግሞ ዳይቨርጀንስ አለ። ድርድሩ ሁኔታ ያለው በዛ ነው። እንግዲህ ይሄ አራተኛው ዙር ድርድር ሶስተኛውን ስናጠናቀቅ በተስማማነው መሰረት የሚቀጥለው አዲስ አበባ እንዲካሄድ፣ በዚህም ወቅት ካይሮ ለናስከደ ቻለው እስከ 6ኛው አርቲክል ድረስ ብቻ ነበር። በዛ በ6ኛው አርቲክል ላይ ከፍተኛ ልዩነት አለ። ይሄም የድርቅ ሁኔታን የሚያመለክተው የውሃ አያያዝና ለቃቀቅ ጉዳይ ነው እና በዚህ ላይ እዛ ስፍራ ላይ መግባባትና መቀራረብ ስላልተቻለ የስድስት ሰዎች ኤክስፐርቶች ክሎዝሊ ይሄንን በደንብ እንደገና ይመለከቱት። ይሄን ለማድረግ ደግሞ ሁለት ሁለት ከያገራችን ከወከልን በኋላ ከሚኒስትሮች ስብሰባ ከሁለቱ ቀን ሚኒስትሮች ስብሰባ አንድ ቀን ቀደም ብሎ ባለፈው እሁድ ስድስቱ ኤክስፐርቶች እንደገና ያንን አንድ አርቲክል በመተንተን ለማየት ሞክረዋል። ህዳሴ ግድብ በድርቅ አመታት ካለው ሪዘርቫር ተጨማሪ ውሃ ስለሚለቅ ስለምንለቅላቸው ያ ለታችኛው ሀገሮች ትልቅ ብሌሲንግ ነው፣ ትልቅ ጠቀሜታ የሚያመጣ ጉዳይ ነው። ይህን በመሰረት በማድረግ የሙሌት ጊዜ ለምሳሌ ጉልህ ጉዳት እንዳያመጣ ሁሉንም ዋዘክተን ውሃ ማንይዝ መሆኑን መስማማት አለብን። ተስማምተናል። ውሃውን ደግሞ ወደ ታች ድርቅ በመሃል እየሞላን ከተከሰተ ከተወሰነ የውሃ መጠን በታች ከሆነ ውሃን ማንይዝ፣ ነገር ግን ወደ ታችኛው አካሮች ቀጥታ እንዲፈስ እናደርግ መሆኑን ተስማምተናል። ለምሳሌ 31 ቢሊዮን ድረስ ውሃ ሳነካ በህዳሴ ግድብ አልፎ እናንተ ጋር ይደርሳል በምንልበት ጊዜ ያ ውሃ መጠን ፐርማኔንት አይደለም፣ ወደፊት አጀስትመንት ያስፈልገናል። አጀስትመንቱ ክፍፍል ላይ ከደረሰን ጥሩ፣
ካልደረሰንም ደግሞ በኢትዮጵያ ውሃ አጠቃቀም መሰረት ይሄ የኦፕሬሽኑ እየተስተካከለ መሄድ አለበት የሚል ልዩነት ስላለ የዚህ ኢምፕሊኬሽን ደግሞ በህግ ማዕቀፍ ውስጥ የተጻፉ የተለያዩ አርቲክሎችን ጉዳይ አፌክት የሚያደርግ ስለሆነ በትክክል ካልተጻፈ በትክክል ካልተሰራ ኢትዮጵያ ያሁን ብቻ ሳይሆን ወደፊት ጄኔሬሽንም ችግር ውስጥ የሚከት ስለሆነ ይህንን በሚያስማማ መልኩ እንጨርስ ነው ጉዳዩ።